በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምህረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ22ኛውን ክፍል እንጀምራለን። የማቴዎስ ወንጌል ምዕራፍ 22 ቁጥር 1 እስከ 14 ያለውን በጸሎት መንፈስ ሆነን እናነባለን። ኢየሱስም መለሰ፣ ደግሞም በምሳሌ ነገራቸው እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮችን ላከ፣ ሊመጡም አልወደዱም። ደግሞም ሌሎችን ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ፣ እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያ ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ ጣሉት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና፣ ያለ የነበር ከለዘላለም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ እናመሰግንሃለን። ጥበብህ የማይኮረጅ ኃይልህ የማይመከት ክንድህ የማይመከት እግዚአብሔር እናመሰግንሃለን። ስለሰጠህን ስለዚህ ጊዜ በጎ ስለሆነው ስለ አንተ በረከት በሰማይ በምድር ክብርና ምስጋና ለአንተ ይሁን። እኛን ባሪያዎችህን በመልካም ስላሰብከን በእድሜ በረከት ስለባረከን የማያልፈውን ታላቅ ገበታ በፊታችን ስለዘረጋህልን ዛሬም ልጆቼ ወዳጆቼ ብለህ በፍቅር ቅላጼ ስለጠራህን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ እኔን ባሪያህንና በፊት ያሉትን ወንዶች ሴቶች ባሪያዎችህን ሁሉ ይቅር በለን። እንዳልበደለ አድርገህ አንጻን፣ እንዳልደከመ አድርገህ አበርታን። ስለ ቸርነትህ ደግሞ ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። ያንተ በረከት ያንተ ጸጋ ለዚህ ዘመን የታዘዘው ያንተ ስጦታ አይለፈን። እግዚአብሔር በመልካም አስበን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስም ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የዛሬው ርዕሳችን የልጁ ሰርግ የሚል ነው። መቼም ልጅን መዳር ምን ማለት እንደሆነ የሚድሩ ሰዎች እንደዚሁም የሚያስተውሉ ሰዎች የሚያውቁት ነው። ልጅ ከልደቱ ቀጥሎ የሚያስደስተው ሲዳር ነው። በዚህ ክፍል ላይ የምናነበው አንድ ንጉሥ ልጁን ለመዳር ፈልጎ
በልጁ ሰርግ ላይ ብዙዎችን ይመጣሉ ብሎ ተስፋ አድርጎ ነገር ግን ሳይመጡ የቀሩበት ንጉሥን ታሪክ እንደዚሁም ሐዘንና ፍርዱን የሚናገር ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ለካህናትና ለሕዝብ አለቆች ነው። ይህንን ምሳሌ የተናገረው ለካህናትና ለሕዝብ አለቆች ነው። በሆሳዕና ማግስት ካህናትና የሕዝብ አለቆች አንተ ይህንን የምታደርገው በምን ስልጣን ነው ብለው ጠይቀውት ነበረ። ይህንን ምሳሌ ለካህናት ይህንን ምሳሌ ለሕዝብ አለቆች ለሶስተኛ ጊዜ ተናገረ። ካህናት የእግዚአብሔር ወኪሎች ናቸው። የሕዝብ አለቆች የሚባሉት ደግሞ የሕዝብ ተጠሪዎች፣ የሕዝብ እንደራሴዎች ናቸው። በጌታችን በኢየሱስ ክርስቶስ ላይ ቤተ ክህነቱና አስተዳደሩ ሁሉ እንዳመጸበት ነው የምናየው። ጌታችን ኢየሱስ ክርስቶስ ለሰማይ ወፎች መሳፈሪያ፣ ለምድር ቀበሮች ጉድጓድ ሳላቸው እርሱ ግን ራሱን የሚያስጠጋበት ቤት ያልነበረው ነው። ቤት አልባ ሆኖ ሀገር እንገዛለን የሚሉትን ያስጨንቅ ነበረ። የዚህን ዓለም ታላላቆች የምናስጨንቀው የበለጠ ታላቅ በመሆን አይደለም፣ ሁሉን በመናቅ ነው። ሁሉን ስንንቅ የምናኔ ሕይወት ሲኖረን እናስጨንቃለን። ዓለም ግራ ትጋባለች። ዓለም ስሱ በሆነችበት ነገር ላይ እኛ ግዴለች ስንሆን፣ ዓለም በሚጋደልበት ነገር ላይ እኛ መብታችንን ስንለቅ ምን ቢኖራቸው ነው ብላ ዓለም ትጨነቃለች። ለዓለም ስጋት የምንሆነው ከዓለም ጋር ስንወዳደር አይደለም፣ ዓለምን ንቀን ክርስቶስን ስንመስል ነው። ልብ አድርጉ፣ ክርስቶስ በምናኔ ሕይወት በከተማ ጭንቀት ነበረ። ዮሐንስ መጥምቅ በምናኔ ሕይወት በምድረ በዳም ነበረ፣ ጭንቀት ነበረ። ለምን ናቁት ይህንን ዓለም? ለምን ጣሉት ይህንን ዓለም እያለ ካህናትና የሕዝብ አለቆች ይታወኩ ነበረ። ልብ አድርጉ፣ በዙሪያቸው መሳሪያ የታጠቁ የሮም ወታደሮች አሉ። ነገር ግን የሚያስጨንቃቸው የክርስቶስ ቃል ነው። የእግዚአብሔር ቃል ከመሳሪያ ይልቅ ኃያል ነው። የእግዚአብሔር ቃል ከመድኃኒት ይልቅም ፈዋሽ ነው። የእግዚአብሔር ቃል ከእንጀራ ይልቅም የሚያጠግብ ነው። ስለዚህ ጌታችን ይህንን ምሳሌ ለካህናትና ለሕዝብ አለቆች ተናገረ። ይሄ ምሳሌው ሶስተኛ ምሳሌው ነው። የመጀመሪያ ምሳሌው የሁለት ልጆች አባት ስለሆነው የተናገረው ነው። ሁለት ልጆች የነበሩት አንድ አባት ነበረ። አንዱን ልጁን ጠራው፣ ወደ ወይኔ ስፍራ፣ ወደ አትክልቴ ስፍራ ልላክ አለው። ነገር ግን አልሄድም አለ። ቆይቶ ተጸጸተና ሄደ። ሁለተኛውን ጠራ። እሺ ጌታዬ አለው፣ እንደውም አክብሮ። ነገር ግን አልሄድም። ይሄንን ምሳሌ ጌታ ተናገረ። ዳግመኛም ስለ ወይኑ ባለቤት ተናገረ። ባሮቹ ስለተገደሉበት በመጨረሻ ልጄንስ ያፍሩታል ብሎ ልኮ ልጁን ስለገደሉበት ስለዚያ ምሳሌም ነገራቸው። አሁን ለሶስተኛ ጊዜ የልጁን ሰርግ ነገራቸው። ምን አይነት አምላክ ነው ወገኖቼ? ምን አይነት አምላክ ነው? የልብ ጆሯቸውን ለደፈኑ ሰዎች እርሱ ግን ለስጋ ጆሯቸው ይነግር ነበረ። ጌታ ሁል ጊዜም ተስፋ ያደርገናል። እኛ በራሳችን ሰዎች በእኛ ተስፋ ቢቆርጡ እንኳ እግዚአብሔር በእኛ ተስፋ አይቆርጥም። ወገኖቼ የሚያኖረን የእሱ ተስፋ ነው። የሚያራምደን የእሱ ተስፋ ነው። ብዙ ጊዜ በራሳችን አዝነናል፣ በራሳችን ተበሳጭተናል፣ በራሳችንም ተስፋ ቆርጠናል።
ነገር ግን የእግዚአብሔር ተስፋ እንደገና አራምዶናል። በመጀመሪያው ምሳሌ አይሁድ እምነትን ይዘው ምግባርን እንደጣሉ ነገራቸው። በሁለተኛው ምሳሌ ደግሞ አለመታዘዛቸው መጨረሻ የሚጠናቀቀው ልጁን በመስቀል መሆኑን ነገራቸው። በሶስተኛው ምሳሌ ባነበብነው ደግሞ እድላቸውን ተነጥቀው እድላቸው ለሌላ ሕዝብ እንደሚሰጥ ነገራቸው። ወገኖቼ የእስራኤላውያን እድላቸው ምንድን ነው? የእስራኤላውያን እድላቸው በዙሪያቸው እንዳሉት አሕዛብ ነዳጅ አይደለም። የእስራኤላውያን እድላቸው በዙሪያቸው እንዳሉት አሕዛብ የቆዳ ስፋትም አይደለም። የእስራኤላውያን እድላቸው በዙሪያቸው እንዳሉት አሕዛብ የሕዝብ ብዛትም አይደለም። እድላቸው የሰራዊት አምላክ እግዚአብሔር ነው። እስራኤል ታላቅ ሕዝብ ነው። የታላቅነቱ ምስጢር ግን እግዚአብሔር ነው። ወገኖቼ እስራኤል ታላቅ ሕዝብ ነው። የታላቅነቱ ምስጢር እግዚአብሔር ነው። ታላላቅ ነገስታት ተነስተዋል። መጽሐፍ ቅዱስ ግን የሚናገረው ስለ እስራኤል ነው። ወገኖቼ ዓለምን ስለሚገዛው ስለ ፈርዖን አይደለም። የበጎች ጠባቂ ስለነበረው ስለ ያዕቆብ ነው የሚያወራው። የእግዚአብሔር ሕዝቦች የከፍታቸው ምስጢር እግዚአብሔር ነው። ወገኖቼ እግዚአብሔር ያለው ትንሽ አይባልም። እግዚአብሔር ያለው ትልቅ ነው። ምን አላችሁ? አለኝ የምትሉት ነገር አለኝ ባላችሁት ሰዓት ሁሉ ኃጢአት እየሰራችሁ ነው። አለኝ የምትሉት ነገር ሁሉ አለኝ ካላችሁበት ቅጽበት ጀምሮ መሟሟት ይጀምራል። አለኝ የምትሉት ነገር መቀጫችሁ ይሆናል። ሰው የሚቀጣው በተመካበት ነገር ነው። ሰው የሚቀጣው በታመነበት ነገር ነው። አለኝ ብለን የማናፍርበት በዙፋኑ ያለው ጌታ ነው። ክብር ምስጋና ለእርሱ ይሁን። በሶስቱ ምሳሌዎች ውስጥ ሶስት አይነት መጠሪያዎች ያገኘ አንድ አካልን እናገኛለን። የመጀመሪያው አባት የተባለ፣ ሁለተኛ ባለቤት የተባለ፣ ሶስተኛ ንጉስ የተባለ። እግዚአብሔር አባት ነው። እግዚአብሔር አባት ነው። ከአባትም በላይ ነው። ወገኖቼ እግዚአብሔር አባት ነው። ከአባትም በላይ ነው። እግዚአብሔር አባት ነው። በቃሉ ወልዶናል። እግዚአብሔር አባት ነው። በቤቱ አሳድጎናል። እግዚአብሔር አባት ነው። በመጨረሻ መንግስቱን ያወርሰናል። እግዚአብሔር አባት ነው። አባትነቱ ከምድር አባቶች ልዩ ስለሆነ በሰማያት የምትኖር አባታችሁ ነው ተብሏል። በሰማያት የምትኖር አባታችሁ ነው ተብሏል። ወልዶ የማይክድ አባት ነው እግዚአብሔር። ታምኖ የማይከዳ አባት ነው እግዚአብሔር። አፍቅሮ የማይጠላ አባት ነው እግዚአብሔር። እግዚአብሔር በዚህ ክፍል ላይ አባት ተብሏል። ይህ ብቻ አይደለም፣ ባለቤት ተብሏል። በእነዚህ ምሳሌዎች ውስጥ እግዚአብሔር ምንድን ነው? ባለቤት ነው። የወይኑ ባለቤት፣ የእግዚአብሔር ሕዝብ ባለቤት ነው። ወገኖቼ ይሄ የእግዚአብሔር ሕዝብ፣ ይሄ የምዕመናን ጉባኤ፣ ይሄ የቤተ ክርስቲያን አንድነት የማን ነው? የእግዚአብሔር ነው። አገልጋዮች ባላደራዎች እንጂ የምዕመናን ባለቤቶች አይደሉም። የፈጠራቸው እንደገና በደም የገዛቸው ባለቤት አላቸው። ልብ አድርጎ ወገኖቼ፣ አንድ ቤት ላይ ሁለት ደብተር ሁለት ካርታ ቢኖራችሁ ትምክታችሁ ትልቅ ነው። እግዚአብሔር በእናንተ ላይ ሁለት የባለቤትነት ደብተር አለው። የመጀመሪያ ሲፈጥራችሁ የእሱ ናችሁ። ሁለተኛ ሲሞትላችሁ በደም ሲገዛችሁ የእሱ ናችሁ። በሁለት ዋጋ የእግዚአብሔር ምንድን ነን? ገንዘቦቹ ነን። ስለዚህ እግዚአብሔር በእኛ ላይ ባለቤት ነው። ወገኖቼ አካላችሁን ብታዙበት እንኳ የእናንተ አይደለም። ኃጢአት ብትሰሩበት እንኳ የእናንተ አይደለም። በአካላችሁም ላይ ባለቤቱ እግዚአብሔር ነው። አካላችሁ እናንተ ካልሆነ የትኛው ነው የእናንተ? በዚህ ዓለም ላይ ያለ እግዚአብሔር እንደ ሰው ድሃ የለም። በዚህ ዓለም ላይ በእግዚአብሔር እንደ ሰው ባለጠጋ የለም። ያለ እግዚአብሔር እንደኛ ድሃ የለም። እጄ የኔ አይደለም፣
እግሬን አይደለም። ስለዚህ እንደኔ ያለ ድሃይት ይገኛል። በእግዚአብሔር ደግሞ ሰማይና ምድር የኔ ነው። በእግዚአብሔር ደግሞ የሚታየውንና የማይታየውን ዓለም ወራሽ ነኝ። በእግዚአብሔር ደግሞ የሁለት ዓለም ባለቤት ነኝ። በእግዚአብሔር እንደናንተ ባለጠጋ የለም። ያለ እግዚአብሔር ደግሞ እንደናንተ ድሃ የለም። እግዚአብሔር ባለቤት ነው። ይሄ ብቻ አይደለም፣ እግዚአብሔር ንጉስ ነው። እግዚአብሔር ምንድን ነው? ንጉስ ነው። እግዚአብሔር ንጉስ ነው። እግዚአብሔር ከዓለም አስቀድሞ ንጉስ ነው ይላል መጽሐፉ። ልብ አድርጉ። ህዝብ በሌለበት ተገዢ በሌለበት ንጉስ የለም። እግዚአብሔር ግን ፍጥረት ሳይፈጠር ከዓለም አስቀድሞ ምን ነበረ? ንጉስ ነበረ። ከዓለም አስቀድሞ እግዚአብሔር ንጉስ ነበረ። ከዓለም በኋላም እግዚአብሔር ንጉስ ነው። እግዚአብሔር የዘላለም መንግስት ነው ወገኖቼ። እግዚአብሔር ምንድን ነው? የዘላለም መንግስት ነው። ሰዎች ያልሾሙት፣ ሰዎች ደግሞ የማይሽሩት ንጉስ ነው። ሰዎች ያልሾሙት፣ ሰዎች የማይሽሩት ንጉስ ነው። እግዚአብሔር ንጉስ እንደመሆኑ ሰራዊት አለው። ነገር ግን ሰራዊቱን የሚጠብቀው ራሱ ነው። ሰራዊቱን የሚጠብቅ ንጉስ እግዚአብሔር። እግዚአብሔር ንጉስ እንደመሆኑ ዙፋን አለው፣ በኪሩቤል ላይ ነግሷል። ነገር ግን የተሸከሙትን ተሸክሟል። የተሸከሙትን የተሸከመ ባለ አልጋው፣ ባለ ዙፋኑ የሰራዊት አምላክ እግዚአብሔር ነው። ወገኖቼ ይህንን የንጉስ ቃል ስትሰሙ እንደ ቀላል ትቆጥሩት ይሆናል። መላእክት እንደናንተ ተቀምጠው አይሰሙትም። መላእክት በመፍራት በመንቀጥቀጥ በመራድ የሚሰሙትን ቃል ነው እኛ በትዕግስት የምንሰማው። በእውነት የቃሉን ክብረት እንድንረዳ እግዚአብሔር ይርዳን። መታዘዛችን ምስጢሩ ያለው ቁልፉ ያለው የቃሉን ክብረት ከማወቃችን ላይ ነው ወገኖቼ። በትክክል የሚከውን በትክክል የሰማ ሰው ነው። በትክክል የሚላክ ተልእኮን የሚፈጽም በትክክል ያዳመጠ ሰው ነው። የእግዚአብሔርን ቃል የመኖራችን ዋጋው ያለው መስማታችን ላይ ነው። የመስማት ዋጋ የመኖር ዋጋ ላይ ያደርሰናል። ብቻ እግዚአብሔር ምንድን ነው? ንጉስ ነው። እግዚአብሔር የነፍሳችን ንጉስ ነው። እግዚአብሔር ይመስገን። የነፍሳችን ንጉስ ነው። የምድር ነገስታት የስጋችን ንጉሶች ናቸው። እምቢ ስንል በጦር ኃይል ያንበረክኩናል ጉልበታችንን። ነፍስን የሚገዛ ግን እግዚአብሔር ነው። ነፍስን የሚገዛ የነፍስ ንጉስ እግዚአብሔር ነው። ልብ አድርጉ። በሶስቱም ምሳሌዎች ላይ አማንያን እንደ ልጆች፣ ክርስቶስ ደግሞ እንደ ብቸኛ ልጅ ተጠቅሷል። ይህ ብቻ አይደለም፣ በመንግስቱ ላይ ደግሞ ሙሽሪት ነን፣ እንደገና እድምተኞችም ነን። እግዚአብሔር ሙሽሪት አድርጎናል፣ እንደገና እድምተኛ አድርጎ ጠርቶናል። ታላቅ ሰርግ አለብን ወገኖቼ። በምድር ላይ ሰርግ ከውናችሁ ከሆነ የታላቁ ሰርግ ምሳሌ ነው። የታላቁ ሰርግ ትንሹ ምሳሌ ነው። በምድር ላይ ሰርግ አልከወናችሁ ከሆነ ታላቅ ሰርግ ይጠብቃችኋል። እግዚአብሔር ይመስገን። የእናንተ ሰርግ በማግስቱ ትግል አለው። የእናንተ ሰርግ በማግስቱ ኑሮ አለው። ሰርግ እንደሆነ የሚቀር የዘላለም ሰርግ ግን አለ። እግዚአብሔር ይመስገን። ዛሬ በሙሽርነት ቀናችን በቀን ሶስት ጊዜ ሰው ይነሳልናል። በማግስቱ ለመዳችሁ እንዴት ነው? እንግዲህ ኑሮ ቻል እያደረጉት ነው አይደል የምንባለው? በማግስቱ ሌላ ነው። ንጉስነቱ ወደ ሎሌነት ይቀየራል። ዘላለም ሰርግ አለ፣ የልጁ ሰርግ። ከዚያ ሰርግ ለመዋል ስለተጠራን እግዚአብሔር ይመስገን። ወደዛ ሰርግ ለመታደም ወገኖች የጥሪ ወረቀቱ የእግዚአብሔር ቃል ነው። መቀበያው እምነት ነው። ማስተማመኛው መንፈስ ቅዱስ ነው። ሰርግ ትልቅ ደስታ ነው ወገኖቼ፣ ትልቅ ደስታ ነው። እንደውም ሰርግ የማይደገም ነው። ሰምታችሁ ከሆነ ሰርግና ሞት ምንድን ነው ይባላል? አንድ ነው። ሰው የሚሞተው ስንቴ ነው? በስጋ አንዴ ነው። ሰርግና ሞት አንዴ ነው፣ አንድ ነው። ስለዚህ ሰርግ የማይደገም አንድ ጊዜ ብቻ የሚከወን ትልቅ ምንድን ነው? ደስታ ነው፣ ደስታ ነው። ሰርግ በመጽሐፍ ቅዱስ ላይ ትልቅ ስፍራ አለው። እንደውም መጽሐፍ ቅዱስ
ሲጀምርም ሲጨርስም በትዳር ነው። መጽሐፍ ቅዱስ ሲጀምር በጋብቻ ይጀምራል፣ ሲጨርስ ደግሞ በሰርግ ይጨርሳል። የመጽሐፍ ቅዱስ የመጨረሻው ገጽ የመጨረሻዎቹ ቁጥሮች የሚናገሩት ሙሽራውና ሙሽሪቱ መንፈሱና ሙሽራይቱ ና ይላሉ። መንፈስ ቅዱስም ከኛ ጋር ሆኖ ሙሽራውን ና ይላል። ከቤተ ክርስቲያን ጋር ሆኖ ሙሽራውን ና ይላል። ለምንድን ነው መንፈስ ቅዱስ ከኛ ጋር ሆኖ ና የሚለው? እኛ ና የምንለው ገንዘብን ነው። እኛ ና የምንለው ዝናን ነው። እኛ ና የምንለው ስልጣንን ነው። መንፈስ ቅዱስ ይረዳን ግን ሙሽራውን ና እንላለን። ጌታ ኢየሱስ ክርስቶስ ሆይ ቶሎ ና የሚያሰኘን መንፈስ ቅዱስ ነው ወገኖቼ። አሊያ እኛ ቶሎ እንዲመጡ የምንፈልጋቸው ብዙ ስጋዊ ጉዳዮች አሉ። ልብ አድርጉ፣ የንጉሥ ልጅ ሰርግ ታላቅ ሰርግ ነው። ተራ ሰርግ እንዳይመስላችሁ፣ ታላቅ ሰርግ ነው። የንጉሥ ግብዣ ሁለት ነገር ያስፈልገዋል። በየትኛውም ዓለም ላይ በየትኛውም ዘመን ላይ የመጀመሪያ የንጉሥ ግብዣ አይቀርበትም፣ አይቀርበትም። አንድ ንጉሥ ምን ላድርግላችሁ ብሎ እንኳ አይ ጃንሆይ እኔ ምንም አያስፈልገኝም ሁሉ አለኝ ማለት ትትና ነው አይደለም። በንጉሥ ፊት ግን ያስቀጣል። ንጉሥ ምን ላድርግልህ ተብሎ አንድ ነገር ይጠቀሳል እንጂ እምቢ አይባልም። የንጉሥ ግብዣ ላይ መቅረትም ያስቀጣል። ሁለተኛ የንጉሥ ግብዣ ላይ ተራ ልብስ ለብሶ መገኘት ክልክል ነው። ዛሬ በቤተ መንግስት ብንጠራ እንደዚሁ ነው። ተራ ልብስ ለብሶ መገኘት አይቻልም። ቦታውን ክብሩን የሚመጥን ልብስ ያስፈልጋል። ስለዚህ ዛሬ የምናነበው የንጉሱ ልጅ ሰርግ ታላቅ ግብዣ እንደሆነ ነው የምንረዳው። ንጉሳዊ ጥሪ እንደሆነም ነው የምንረዳው። ልብ አድርጎ ወገኖቼ፣ ንጉሱ የጠራቸው ሰዎች ለክብሩ የሚመጥኑ አይደሉም። ባነበብነው ምሳሌ ላይ አንዳንዶቹ ገበሬዎች ናቸው፣ አንዳንዶቹ ነጋዴዎች ናቸው፣ አንዳንዶቹ ደግሞ ወንበዴዎች ናቸው። ይሄ ንጉስ ያለ ደረጃው ዝቅ ብሎ እየጠራ ያለው ነገር ግን እነሱን ኮሩ። መቼም ትንሽ ያሳንሳል። እነሱን ኮሩ። እነሱም አይመቸንም አሉ። ንጉሱ ሲመቸው እነሱ ግን አልመቻላቸው። እርሻ እኮ አለብኝ አሉ። በእርሻቸውም ላይ ንጉስ መሆኑን ረሱ። ንግድ አለብኝ አሉ። በንግዳቸውም ላይ ንጉስ መሆኑን ረሱ። አንዳንዶቹ አለፍ ብለው የጠሩትን ባሮች ለምን አወካችሁን? ለምን ጠራችሁን? እኛ የንጉስ ሰርግ ላይ የመገኘት ፍላጎት የለብንም። ስለዚህ ንጉሱን ስለማናገኘው እናንተን እናንገላታችሁ፣ እንግደላችሁ አሏቸው። አንገላቷቸው፣ እንደገናም ገደሏቸው። ንጉሱ ያዘጋጀው ሰርግ ትልቅ ሰርግ ነው። አዳራሹም ሰፊ ነው፣ አይጠብም። አንድ ነገር ደስ ይበላችሁ፣ የእግዚአብሔር ቤት ሞላ ተብሎ ሰው አይመለስም። ወገኖቼ የእግዚአብሔር ቤት ሞላ ተብሎ ወንበር የለም ተብሎ አይመለስም። እግዚአብሔር ያለ ቁጥር ይጠራል፣ ነገር ግን ሰዎች በቁጥር ይቀራሉ። እግዚአብሔር የሚጠራው ሁሉን ነው፣ የሚመርጡ ግን ጥቂቶች ናቸው፣ ጥቂቶች ናቸው። የእግዚአብሔር ቤት አይጠብም፣ የእግዚአብሔር ቤት ሞላ አይባልም፣ የእግዚአብሔር ቤት ወንበር የለንም አይባልም። የእግዚአብሔር ቤት ለህፃናት ምን የለንም ቦታ የለንም አይባ እንደውም ቦታ አላቸው በጣም ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አትከልክሏቸው ንጉሱ አዳራሽ ሰርቷል ግብር የሚያበላበት ኮርማዎቼን የሰቡትን ፍሪዳዎቼን አርጃለሁ እያለ ያለው እንዴት የሚደንቅ ነው ጣፋጭ ናቸው እነኚህ ምግቦች ይሄ ብቻ አይደለም የሰቡን በመሆናቸው ለመብላት የማያስቸግሩ ናቸው የማያስቸግሩ ናቸው። የተጠሩት ወገኖች አንደኛው ወደ እርሻ ሄደ። እርሻ ምን ይመስላችኋል? ቋሚ ንብረት ነው። እንዴ ትዳር አለብኝ፣ ኑሮ አለብኝ፣ ማህበራዊ ኑሮ አለብኝ፣ እንዴት ንጉሥ ሰርግ ላይ እገኛለሁ? እቁቡም ወሳኝ ነው፣ እድሩም የሞት ቀን ግድ ነው፣ ማን ይሰበስበኛል? ልጆቼም ያው እንደምታውቁት ነው፣ ገና ናቸው፣ አላደጉም። ትዳሬም ደግሞ ዋናው ነገሬ ነው። እርሻ ቋሚ ሀብት ነው። ቋሚ ሀብታቸው ምን አደረጉ? ምክንያት አደረጉ ወገኖቼ።
በሰለት የሚገባበት የንጉሱን ድግስ በምክንያት ቀሩበት። ወገኖቼ መንፈሳዊነት በስለት እኮ የምንይዘው ነበረ፣ ለምነን እኮ የምንይዘው ነበረ፣ ተለምነን አልሆነልንም። በእውነት ይህንን ዓለም በቃል ኪዳኑ ያድነው፣ በቃል ኪዳኑ ያድነው። ሌላው ደግሞ ወደ ንግዱ ሄደ። ንግድ ምን ይመስላችኋል ወገኖች? ንግድ የማያቋርጥ ተስፋ ነው። ዛሬ ነጋዴ ስንት እንደሚሸጥ አያውቀውም፣ ግን ተስፈኛ ነው። በማይጨበጥ ተስፋ የንጉሱን ግብዣ፣ ባልተጨበጠ እንጀራ የተጨበጠውን ገበታ ጥለው ሄዱ። አንዳንዶቹ ግን ወንበዴዎች ነበሩ። የንጉሱን ባሮች አገኙና አንገላቷቸው፣ አንከራተቷቸው፣ አዛቧቸው፣ በመጨረሻም ገደሏቸው። በእውነት ማን ነው ሰርግ ሊጠራ የወጣውን ባሪያ የገደለ ሰው? እዛ እስከ ዛሬ ሰምታችሁ ታውቃላችሁ? ገጥሟችሁ ያውቃል? የሰራዊት አምላክ ግን ገጥሞታል። እታላቁ ሰርግ ላይ ሰዎችን እንዲጋብዙ የላካቸውን ሰዎችን እንዲጠሩ የላካቸውን ባሮች ተገለውበታል። የእምቢታቸውስ መሰረት ምንድን ነው? ቸልታ ነው ይላል። ቸለል ለማለት ወገኖቼ ከእግዚአብሔር ግብዣ የሚያስቀረን ነገር ቸልታ። ቸልታ ምንድን ነው? አውቀዋለሁ ማለት። ቸልታ ምንድን ነው? ኖሬበታለሁ ማለት። ቸልታ ምን ማለት ነው? ከልቤ እኮ አልጠፋም ግን አላደረግኩትም እንጂ ማለት። ቸልታ ወገኖቼ ለማሰብ ጎበዝ፣ ለማድረግ ግን ሰነፍ። ቸልታ እግሩ ልቡ ሰማይ የሚደርስ እግሩ ግን አንድ የማይራመድ ቸልተኝነት። ቸልታ ቸለል ማለት ማቃለል፣ ማናናቅ፣ ይደርሳል ማለት ጊዜ ተሰጥቶ ጊዜ መጠበቅ ቸልታ። የስንቶቻችን ችግር ነው ወገኖቼ? ስንቶቻችሁ ለዜና 30 ደቂቃ መድባችኋል? ሁላችንም ለጸሎት 30 ደቂቃ አልመደብ ነው። አናሳዝንም ወገኖቼ? አናሳዝንም ወይ? ሰዓት የመደብ ነው አንዳንዶቹ ለማይጠቅሙ ነገሮች፣ በኑሯችን ላይ ምንም አስተዋጽኦ ወደሌላቸው እንደውም ለሚያውቁ ነገሮች ነው። ለሚያስፈልገው ለዘላለሙ ሰርግ ግን ጊዜ የለንም። ጊዜ ለሰጠ ጌታ ጊዜ ማጣት እኮ ወገኖች ትልቅ ምስኪንነት ነው። ድሃ ማለት የሌለው አይደለም እያለው ያላወቀበት ነው። ዳዊትም ይላል በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈን የሚለው በዘመን ነው። የእግዚአብሔርን ሐሳብ የምታገለግለው በዘመን ያለ ዘመን ትዝታ ነ በዘመን ያው ነ ያለ ዘመን ትዝታ ነ በቸልታ። አንዳንዶቹ ደግሞ በምክንያት፣ አንዳንዶቹ ደግሞ በአመፃ ቀሩ። እሰርጉ ላይ በቸልታ ቀሩ። እንደገና ደግሞ በምክንያት ቀሩ። በመጨረሻ በአመት ወገኖቼ፣ ምክንያት ከአዳሜ የወረስ ነው። በገነት በውድቀት ያገኘነው ትልቁ ችግር ነው፣ የብዙዎቻችን ችግር። እኛን ያሳመነ ምክንያት መለኮትን የሚያሳምነው ይመስለናል። እግዚአብሔር ምክንያታችንን ከመፍጠራችን በፊት ያለውን ሀሳባችንን ያውቀዋል። ወገኖቼ በእግዚአብሔር ፊት የሚጠቅመን ምክንያታችን አይደለም። አልቻልኩም እርዳኝ ማለት ነው። እግዚአብሔር ምክንያታችሁን አያግዝም፣ ድካማችሁን ግን ያግዛል፣ ጸሎታችሁን ግን ይሰማል። በባሮቹ ላይ የደረሰው ነገር እንደተነበበው የማይገባ ነው፣ የማይገባ ነው። እነዚህ ባሮች የላካቸው ንጉስ ነው እምቢ ማለት አይችሉም። የላካቸው ንጉስ ነው እምቢ ማለት አይችሉም። ይሄ ብቻ ደግሞ አይደለም፣ ይዘው የመጡት ደግሞ የሰርግ ግብዣ ነው። መርዶም አይደለም፣ ቅጣትም አይደለም፣ ይዛችሁ አምጡልኝም አይደለም ያለው ንጉሱ፣ ሰርግ ነው የጠራው። በጣም ግራ የሚያጋባ ነው። በእግዚአብሔር አገልጋዮች ላይ የሚደርሰው ነገር ግራ የሚያጋባ ነው ወገኖቼ። እግዚአብሔር ነው የላካቸው እምቢ ማለት አይችሉም፣ ንጉስ ነው የላካቸው። ይዘው የመጡት ደግሞ የመዳን ድምፅ ነው። የእግዚአብሔርን ነቢያት፣ የእግዚአብሔርን ሐዋርያት፣ የእግዚአብሔርን አገልጋዮች ማንገላታት የግፍግፍ ነው፣ የግፍግፍ ነው ወገኖቼ። ዓለም ያለ አንቀጽ የምትገድለው የእግዚአብሔርን አገልጋዮች ነው። ያለ አንቀጽ
ሁሉ ነገር አንቀጻለሁ፣ የሚሞት አንቀጻለሁ፣ ስሙ የሚጠፋ አንቀጻለሁ። ያለ አንቀጽ የእግዚአብሔርን አገልጋዮች እንዳሻታ አንገላታለች። ዛሬም በእውነት ካገለገላችሁ መከራ አለባችሁ ወገኖቼ፣ መከራ አለባችሁ። ዓለም ታንገላታችኋለች። የመጨረሻውን የጭቃ ጅራፍ ትጥልባችኋለች። አንገላቷቸው ግራ ማጋባት ነው። ብዙ አገልጋዮች እኮ ግራ ተጋብተዋል። የተናገርኩት መልካም ነው። ለምንድን ነው ሰዎች የተቆጡት? የሰበኩት ሕይወትን ነው። ሞትን ሲሰሙ ያልደነገጡ ሰዎች ለምንድን ነው የደነገጡት? ሞት በሚያስደነግጠን መጠን ሕይወት ካስደነገጠን እግዚአብሔር ይቅር ይበለን። ከባድ ነገር ነው ወገኖቼ፣ ከባድ ነገር ነው። ስለዚህ ንጉሱ ተቆጣ ተቆጣ። ገዳዮቹን አጠፋለሁ፣ ከተማውን እደመስሳለሁ አለ። አያችሁ፣ የንጉስ ምንም ጋባዥ ቢሆንም ምን አለው? አቅም አለው፣ ስልጣን አለው ወገኖቼ። የሚጋብዘው ንጉስ ሰይፍም አለው። የሚጋብዘው ንጉስ፣ ፍሪዳ ያረደው ንጉስ፣ ኮርማ የጣለው ንጉስ ምን አለው? ሰይፍም አለው። ወታደር ላከ፣ ጭፍራ ላከን የሚለው ገዳዮቹን አጠፋ፣ ከተማቸውንም ምን አደረገ? አቃጠለ። በጣም ያሳዝናል ወገኖች፣ በጣም ያሳዝናል። ደስታ ነበረ ጉዳዩ፣ ምን ሆነ? ሀዘን ሆነ። ግብዣ ነበረ ጉዳዩ፣ ፍሪዳ ነበር የተጣለው። ነገር ግን በሰዎቹ አመፃ ብዙ ሬሳ ታየ። አዳራሽ ነበር የተሰራው፣ በሰዎቹ አመፃ ከተማ ተደመሰሰ። ንጉሱ ቀና አስቦ ነበረ። በቀና ያልተቀበሉት ግን ደስታውን ምን አደረጉት? ሀዘን አደረጉት። ክርስቶስ ለሚያምኑት ደስታ፣ ላላመኑት የዘላለም ሀዘን ነው። ለሚያምኑት የዘላለም መልስ፣ ለማያምኑት የዘላለም ጥያቄ ነው ወገኖች፣ የዘላለም ጥያቄ ነው። በዚህ ጊዜ ንጉሱ ሌላ መልእክት አስተላለፈ። እነዛ የማይገባቸው ሆነው እራሳቸውን በድለው መንገድ ቀርተዋል። ደግሞ ወደ ስላች ወጥታችሁ፣ ወደ መንገድ ማካፈያ ወጥታችሁ ያገኛችሁትን ሁሉ ጥሩልኝ አለ። ክፉዎችንም ደጎቹንም አደረጉ፣ ሰበሰቡ። የሰርጉ ቤት ምን አለ? ሞላ። በዚህ ጊዜ ንጉሱ ወደ ሰርግ የታደሙትን ሰዎች፣ ወደ ቤተ መንግስት የገቡትን ሰዎች ሲቃኝ አንድ ሰው የሰርግ ልብስ አለበሰም። የሰርግ ልብስ ሳትለብስ እንዴት አለፍክ አለው። ዝም አለ ሰውየው። በሉ ወደ ውጭ ወደ ጨለማ ልቅሶና ጥርስ ማፋጨት ወዳለበት አውጥታችሁ ጣሉት አለ። በመጨረሻ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው አለ። የሚደንቅ ምሳሌ አይደለም ወገኖች? አስደናቂ ምሳሌ ነው። ንጉስ የተባለው እግዚአብሔር ነው። ንጉሱ እግዚአብሔር አብ ነው። የሚዳረው ልጁ ኢየሱስ ክርስቶስ ነው። የሚድረው ለማን ነው? መልሱልኝ። ለምእመን፣ ለቤተ ክርስቲያን ነው። ለእናንተ ነው፣ ለእናንተ ነው። መዳር ማለት ምን ማለት ነው? መልሱልኝ። ራስን መስጠት ማለት ነው። እግዚአብሔር አብ ልጁ ኢየሱስ ክርስቶስን ውረድ፣ ተወለድ፣ ራስህን ለዓለም ቤዛ አድርገህ ስጥ ብሎ ላከው። መዳር ማለት ራስን መስጠት ነው። ማግባት ማለት ራስን መስጠት መሆኑ ቢገባን እንደ ትዳር እኮ ቀላል ነበር። ጊዜ ነው የምንሰጠው ወገኖቼ፣ ሙያ ነው የምንሰጠው፣ ገንዘብ ነው የምንሰጠው። ራስን ለሚሰጥ ኑሮ ቀላል ነው። ራስን ስጥ ብሎ ላከው። በዚህ ክፍል ላይ ሙሽሪቱ አልተጠቀሰችም። ነገር ግን ሙሽራው አንድ ልጁ እሱ ተጠቅሷል። ሰርጉ ምንድን ነው? ቀራንዮ ነው። ቀራንዮ ነው ወገኖቼ፣ ረጅም ጥሪ ወይም ደግሞ ረጅም ዘመናት ያስቆጠር የሰርግ ጥሪ። ይሄ የሰርግ ጥሪ ነው። ይሄ የሰርግ ጥሪ እስከ መቼ የሚቆይ ነው? መልሱልኝ። እስከ ዕለተ ምጽአት፣ እስከ ዕለተ ምጽአት ድረስ የሚቆይ የሰርግ ጥሪ ነው። የተጠራውም ደግሞ ህዝብና አህዛብ ነው። በዚህ ሰርግ ላይ የቀረ ሰው የለም። ይሄንን ሰርግ የሚያለው የለም። በዘመን ስፋቱ በተጋባዥ ቁጥሩ የሚያለው የለም። ነገር ግን የሚዳረው አሁን ማን ነው? አንድ ልጅ ነው።
ሰርጉ ቀራንዮ ላይ ነው። በቀራንዮ ስጋዬን ብሉ ደሜን ጠጡ ብሎ ለዓለም ሲጋብዝ ያን ጊዜ ሰርግ ነው። ሰውና እግዚአብሔር ሲታረቁ የተለያዩ አንድ ሲሆኑ ያን ቀን ሰርግ ነው። ሞቱ ለክርስቶስ ነው፣ ለእናንተ ግን ሰርግ ነው። ጭንቁ ለክርስቶስ ነው፣ ለእናንተ ግን ሐሴት፣ ደስታ፣ ሕይወት ነው። ንጉሱ የጋበዘው ዜጋውን በሙሉ ነው። እድምተኛው ዜጋውን በሙሉ በልጁ በኢየሱስ ክርስቶስ ለተዘጋጀው ሰርግ ወይም ደግሞ ወደ ልጁ ሰርግ እግዚአብሔር አብ የጋበዘው ማንን ነው? የፈጠረውን ሰው ሁሉ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ወገኖች መስፈርቱ እንዲሁ መስፈርቱ ባዶነት፣ መስፈርቱ ኃጢአተኝነት፣ እንዲሁ ወዶታል። እግዚአብሔር አብ በባሮቹ አማካኝነት ጠራ። ልብ አድርጉ፣ ይህ ጥሪ ማስተጋባት የጀመረው ከዘፍጥረት 3:15 ጀምሮ ነው። ከዘፍጥረት 3:15 ጀምሮ የመጀመሪያው ወንጌል ተብሎ ይጠራል። ዘፍጥረት 3:15 ከዚያን ጊዜ ጀምሮ ጥሪው እየተላለፈ ነው ያለው። ጥሪው በአበው ተስፋ፣ በነቢያት ትንቢት፣ በካህናት መስዋዕት ውስጥ ሲተላለፍ ኑሯል። እንደ ክርስቶስ የዘመናት ናፍቆት የሆነ ማንም የለም። 5500 ዘመን ሲጠበቅ በስጋ መጣ። በስጋ መጥቶ ድህነት ፈጽሞ ከሄደ በኋላ ባረገ ቀን ሲያርግ ወደ ላይ እያዩ ይናፍቁት ነበረ። መላእክት ወረዱ ወደ ላይ ሲወጣ ያያችሁት ክርስቶስ እንደገና ይመጣል። 2000 ዓመት አሁንም ናፍቆት። ክርስቶስ የዘመናት ናፍቆት ነው። ከዘፍጥረት 3:15 ጀምሮ እስከ ዛሬዋ ቀን ድረስ ክርስቶስ ናፍቆት ነው። በመጀመሪያ ከሞት ያድነናል ብለን እናፍቅ ነው። አሁን ደግሞ ከመከራ ያድነናል ብለን እናፍቀዋለን። ከመከራ ከስቃይ ከእንግልት ተለዋዋጭ ከሆነው ከዓለም ጠባይ ያድነናል ብለን እንጠብቀዋለን። ልብ አድርጉ፣ ክርስቶስ እንደሚወርድ እንደሚወለድ እነዚህ ሁሉ ተናገሩ። ንጉሱ ያዘጋጀው ሰፊ አዳራሽ መንግስተ ሰማይ ነው። ንጉሱ ያዘጋጀው ሰፊ አዳራሽም ቤተ ክርስቲያን ናት። እግዚአብሔር ይመስገን፣ ቤተ ክርስቲያን ናት። ልብ አድርጉ ወገኖቼ፣ አካሉ በሌለበት ጥላው አይታይም። መንግስተ ሰማያት ባይኖር ኖሮ ቤተ ክርስቲያን አትታይም። የቤተ ክርስቲያን መኖር የመንግስተ ሰማያትን መኖር ያረጋግጣል። ቤተ ክርስቲያን አዳራሽ ሞላ ብላ እንደማትመልስ በመንግስተ ሰማያትም ሞላ ተብሎ የሚመለስ ማንም የለም። ዝግጅቱ የተጀመረው ቅድም እንደገለጽኩላችሁ በየት ነው? በገነት ነው። በገነት ነው። እግዚአብሔር በፍሬ ላልታመነው ለሰው ልጅ ልጄን እሰጥሃለሁ ብሎ ተስፋ ሰጠው። ወገኖቼ የማይገባውን በቅጠል ላልታመነ ሰው እግዚአብሔር ልጄን ደግሞ እሰጥሃለሁ ብሎ ተስፋ ሰጠ። ስለዚህ ዝግጅቱ በገነት ነው የተጀመረው። በዝግጅቱ ላይ ኮርማዎች ታርደዋል፣ የሰቡት ፍሪዳዎች አለ። ኮርማዎች የተባሉት ጉብዝናን ከትህትና ጋር የያዙ ወንጌላት ናቸው። አራት ወንጌላት የሰቡ ፍሪዳዎች የተባሉት በቀላሉ የሚበሉት የሚጣፍጡት፣ ማብራሪያዎቹ ደግሞ የሐዋርያት መልእክታት ናቸው። እነዚህን ሁሉ አዘጋጅቷል። እንዴት ደስ ይላል! ልብ አድርጉ፣ ወደ እርሻ የሄዱ ሰዎች አሉ። ሲጠሩ እርሻ አለብኝ ብለው የሄዱ ሰዎች ከወንጌል ይልቅ ለኑሮ ምን የሰጡ ናቸው? ቅድሚያ የሰጡ ናቸው። እነዚህ ካህናትና የሕዝብ ሽማግሌዎች ናቸው፣ ምሳሌ የተነገራቸው። ወደ ንግድ የሄዱ ሰዎች ደግሞ ይህችን ዓለም ተስፋ ያደረጉ ሰዎች ናቸው። ለዚህ ደግሞ ማንን እንጠቅሳለን? ይሁዳንና ዴማስን። ወገኖች ይሁዳ ከዓለም ነው የመጣው፣ ዴማስም ከዓለም። ለምን ተመለሱ? ዓለም ጠባዩን የቀየረች መስሏቸው። ዓለም ግን ብትሻሻል እንጂ አትለወጥም። አዎ ያሳደዱ የገደሉ ደግሞ ወንበዴዎች አሉ። ነቢያትን የገደሉ ሐዋርያትን ያሳደዱ
እነዚያ የአመጽ ልጆች ናቸው። ስለዚህ ከአይሁዳውያን እንኳን ክርስቶስን በመመለከት ሶስት ወገን ነው ያለን። በቸልታ ያለፉ አሉ። ምን ይያለ ነው ያሉ ብለው እንደገና አይመቸንም ያሉ አሉ። በምክንያት የቀሩ ሶስተኛዎቹ ደግሞ በአመጽ ክርስቶስን የገደሉ ሐዋርያትን የገደሉ። ሰርጉ ትልቅ ደስታ ነበረ፣ ነገር ግን ትልቅ አመጽ ወለደ። ትልቅ አመጽ ደግሞ ምን ወለደ? ትልቅ ፍርድ ወለደ። ስለዚህ ጌታ ያ ንጉሥ አዘዘ፣ ወደ መንገድ መተላለፊያ ውጡ፣ ያገኛችሁትን ሁሉ ጥሩ አለ። ይሄ ከእስጢፋኖስ ሞት በኋላ ወደ አሕዛብ ምድር ወጥተው ወንጌል መስበካቸውን የሚያሳይ ነው። ከአሕዛብም ብዙዎቹ በማን አመኑ? በክርስቶስ አመኑ። ቤተ ክርስቲያንም እስከ ዓለም ዳርቻ ድረስ ተስፋፋች። ከአሕዛብ ወገንም ክፉዎችና ደጎች ነበሩ ይላል። ወገኖች ሰብአ ሰገል ከአሕዛብ ወገን ናቸው፣ ነገር ግን ደጎች ነበሩ፣ ደጎች ነበሩ። ጸሎቱ ምጽዋቱ በእግዚአብሔር ፊት ለመታሰቢያ እንዲሆን ያደረገው ቆርኔሌዎስ እርሱም ደግ ነበረ። እግዚአብሔር ከየስፍራው ክፉዎችና ደጎች እንዳሉ ያውቃል፣ ሰበሰበ። ከአምልኮ ጣዖት ወደ አምልኮ ክርስትና መለሳቸው ክፉዎቹን። የይሁድን እምነት ተቀብለው ብሉይ ኪዳንን ተቀብለው ክርስቶስን ደግሞ የሚናፍቁ ነበሩ ከአሕዛብ ወገን፣ እነሱን ደግሞ ወደ ክርስቶስ መለሳቸው። በዚህ ጊዜ ንጉሱ እድምተኞችን ለማየት ሲወጣ የሰርግ ልብስ ያለበሰ አንድ ሰው አገኘ። እንዴት ልታልፍ ቻልክ አለው። ንጉሱ ተደነቀ። ያ የሰርግ ልብስ ምንድን ነው? ልብሳቸውንም በበጉ ደም አጥበው አነጹ ይላል። ንስሐ ያልገባ ሰው፣ በክርስቶስ ያላመነ ሰው፣ ግን በቤተ መንግስት ያለ ሰው። አይገርማችሁም ወገኖቼ? እሰርጉ ላይ ተገኝቶ እሰርጉ ላይ ተቀምጦ ነገር ግን ያላመነ ይኖራል። በቤተ ክርስቲያን ያላመኑ ሰዎች ሊኖሩ ይችላሉ። ስለ ጠፋው ድሪም ታውቃላችሁ አይደለ? የጠፋ በግ አለ በደጅ፣ የጠፋው ድሪም ደግሞ ቤት በቤት በቤቱ የጠፉ ሰዎች አሉ። በእግዚአብሔር ቤት የጠፉ ሰው እነሱ ናቸው የሚያስቸግሩት ወገኖች፣ እነርሱ ናቸው። አንድ ሳንቲም ቢጠፋባችሁ ከባድ ነው፣ ከባድ ነው። ስልክ ቢጠፋባችሁ እንኳ ትደውሉበታላችሁ አለው ይላል አይደለም። ሳንቲም ቢጠፋ ድሪም ቢጠፋ ግን እንዴት ታገኙታላችሁ? መብራት ማብራት መፈለግ ያስፈልጋል። እናንተ ሄዳችሁ ካልነካችሁት አለው እዚህ ነኝ አድኑኝ አይልም። አዎ በቤቱ የጠፉ አሉ፣ በቤት የጠፉ አሉ። ንጉሱ አንድ ውሳኔ ወሰነ። ቅድም እንደወሰነው የነዛን አመፀኞችን ከተማቸውን አቃጠለን የሚለው አይደለ? ኢየሩሳሌም በሰባ ዓመተ ምህረት ተደመሰሰች፣ ተደመሰሰች። ህዝቡንም አጠፋን የሚለው አይደለ? ወገኖቼ በሚሊዮን የሚቆጠር ሰው ነው በሰባ ዓመተ ምህረት የታረደው፣ በሚሊዮን የሚቆጠር ሰው። ሮማውያን አይሁዳውያንን መግደል ሰልችቷቸው መሸጥ ሰልችቷቸው ለግብፃውያን በምራቂ ሰጥተው ነበር ያገልግሏችሁ ብለው። እያንዳንዱ ከተማው የተሰራበት ድንጋይ ተለቅሞ ከከተማዎች ተጥሎ ነበረ። ቤተ መቅደሱ በዘሩባቤል የተሰራው ተደምስሶ ነበረ። አዎ የልጁን ሰርግ አለመቀበል በምድር በሰማይ ያስቀጣል፣ በምድር በሰማይ ያስቀጣል። ኢየሩሳሌምን የደመሰሳት ልጁን አለመቀበል ነው፣ አለመቀበል ነው ወገኖች። ያንን የቃል ኪዳን ህዝብ የተጣለ ያደረገው ልጁን አለመቀበል ነው። ከሰርጉ አውጡት አለ ነጭ ያለበሰው። ንጉሱ በፍትህ አይታማም፣ ቅድም በአይሁዳውያን ላይ፣ አሁን ደግሞ ከአሕዛብ ወገንም ቢሆን በእግዚአብሔር ቤት በቤተ ክርስቲያን ከተገኙትም ቢሆን ነጭ ልብስ ያለበሰውን አውጡ ይላል። ጥርስ ማፋጨት ምናምን ወዳለበት ምን ማለት ነው? ጸጸት ወዳለበት። ስለዚህ የሰርጉ ቦታ የምህረት ቦታ ነው። የሰርጉ ቦታ ከህሊና ስደተኛነት የምንድንበት ነው። ከህሊና አባራሪ የምንሸሸግበት ነው። በመጨረሻ ምን አለ? የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። ወገኖቼ አዎ አይሁድ ተጠርተው ነበረ፣ ለመመረጥ ግን አልበቁም። ለመመረጥ በሰርጉ መገኘት፣ ጥሪውን መቀበል፣ እንደገናም የሰርግ ልብስ መልበስ ያስፈልጋል። ከዚህ የምንማረው ምንድን ነው? ለእኛ የሚተርፈን ነገር ምንድን ነው? እግዚአብሔር ይመስገን።
እግዚአብሔር በአገልጋዮቹ በኩል እንደሚናገረን ማወቅ ያስፈልጋል። በአገልጋዮቹ በኩል ወደ ሰርጉ ጠርቷል። ዛሬም በአገልጋዮች በኩል እግዚአብሔር ይጠራናል። ልብ አድርጉ፣ ጥሪው ወደ ሰርጉ መሆኑን ማስተዋል አለብን። አንድ አገልጋይ የእግዚአብሔር አገልጋይ መሆኑን የምናውቀው ወደ ራሱ ሰርግ ከጠራን የራሱ አገልጋይ ነው። ወደ በጉ ሰርግ ከጠራን ግን የማን አገልጋይ ነው? የእግዚአብሔር አገልጋይ ነው። በወታደር ቤት የሚባል ነገር አለ። ተመልከት ዓላማህን፣ ተከተል አለቃህን። ቁጥር ሁለት ትእዛዝን ተግባራዊ በትክክል የሚያደርገው ቁጥር አንድን ሲያነብ ነው፣ ዓላማውን ሲመለከት ነው። ዓላማውን ያልተመለከተ ሰው በትክክል አለቃውን መከተል አይችልም። ይሄ ብቻ አይደለም፣ ወደ ሰርጉ ካልታደምን አሳዳጅና ገዳይ ነው። ምን ሆነው በክርስቶስ ፍቅር ካልተነካን ወገኖቼ አሳዳጅና ገዳይ ነው። ምን ሆነው ዮሐንስ ወንጌላዊ ሕይወትን ጥርት ባለ ቋንቋን የሚገልጣት ጨለማ እንደገና ብርሃን በማለት በአንዱ ውስጥ ካለን በሁለተኛው ውስጥ የለንም። በጨለማ ካለን በብርሃን የለንም፣ በብርሃን ካለን ደግሞ በጨለማ የለንም። ሶስተኛና ገለልተኛ ካምፕ የለም። ወይ በጨለማ ነው ሰው፣ ወይ በብርሃን ነው፣ ወይ በብርሃን ነው። ይሄ ብቻ አይደለም፣ እግዚአብሔር ለአገልጋዮቹ ይቆረቆራል። ስለ እነርሱ እኮ ነው የሚለው፣ ነገስታትን ገሰጸ ነው የሚለው። የቀባዋቸውን አትዳሱ፣ ስለ እነርሱ ከነገስታት ጋር ተጣልቼባቸዋለሁ እያለን ያለው እግዚአብሔር ስለ አገልጋዮቹ፣ ስለ አገልግሎቱ እግዚአብሔር ይቆረቆራል። ይሄ ብቻ አይደለም፣ ቀድመው የተጠሩት አይሁድ ሲወጡ ስናይ ለራሳችን ደግሞ ማሰብ አለብን። የአይሁድን መውጣት አስባ ቤተ ክርስቲያን ደግሞ የተጣለች እንዳትሆን መጠንቀቅ አለባት። እግዚአብሔር ወገኖች የሚያከብረው ዓላማውን ነው። ዓላማውን በእኛ ላይ ሲያገኝን የሚያከብረን ልብ አድርጉ። እግዚአብሔር የሚጋርደው ዓላማውን ነው። ዓላማው በእኛ ላይ ሲገኝ ነው የምንጋረደው። ስለዚህም የወጡትን አይሁድ አስበን ቤተ ክርስቲያን ጠንቃቃ ልትሆን ይገባታል። ይህ ብቻ አይደለም፣ በሰርጉ ላይ ሁል ጊዜም ደግሞ ነጭ ልብስ መልበስ አለብን። ምን ማለት ነው? በንስሐ ሁል ጊዜ መታጠብ አለብን። መንገድን የሚያረዝመው ድልድይ እንደሆነ የክርስትናንም ጉዞ የሚያረዝመው ንስሐ ነው። ንስሐ ነው ወገኖች። እግዚአብሔር ለምን በደላችሁ ሳይሆን ለምን አልተመለሳችሁም የሚል አምላክ ነው። ባለመበደል አይጠብቃችሁም፣ ባለመመለስ ግን ይቀጣችኋል። ስለዚህ እግዚአብሔር ከኛ የሚፈልገው መመለስን፣ ንስሐ መግባትን ነው። የእኔ ኑሮዬ ጥሩ አይደለም፣ ልቤ ደካማ ነው፣ አቅሜ በጣም ትንሽ ነው፣ እንደገና ብበድል እንላለን ብዙ ጊዜ አይደለም። ልብስ የምታጥቡት እንደገና አይቆሽሽም ብላችሁ ነው? ቢቆሽሽም ይታጠባል ብላችሁ ነው ወገኖች? እንጂ አሁን የምናጥበው ልብስ ከለበስነው በኋላ እንደሚቆሽሽ ምንድን ነን? እርግጠኛ ነን እንደገና የሚታጠባል። እግዚአብሔር ከውሃ የበለጠ ምሕረቱን አብዝቷል። የእግዚአብሔር ምሕረት ከውቅያኖስ ይሰፋል። ምሕረቱ ይቀድሰናል እንጂ ኃጢአታችን እሱን አያረክሰው። ምሕረቱ ይቀድሰናል እንጂ ኃጢአታችን እሱን አያረክሰው። ይሄ ብቻ አይደለም፣ ከሰርጉ ውጭ ያለው አንደኛ ምንድን ነው? ጨለማ ነው። አለማመን ጨለማ ነው። አለማወቅ ጨለማ ነው። ከሰርጉ ውጭ፣ ከቤተ ክርስቲያን ውጭ፣ ከመንግስተ ሰማያት ሀሳብ ውጭ፣ ከበጉ ሰርግ ውጭ ያለው ምንድን ነው? ጨለማ ነው። እማያራምድ ጨለማ፣ እርስ በርስ የማያስተያይ ጨለማ፣ አሻግሮ የማያሳይ ጨለማ፣ ተስፋ የሌለው ህይወት ነው። ጥርስ ማፏጨት ምን ማለት ነው? ስላለፈው መጸጸት፣ መቆጨት፣ ራስን መክሰስ፣ ወይኔ ማለት። ክርስቶስ ጋር ስትመጡ ወይኔ አትሉም፣ ወይ አንተ ነው የምትሉት። ክርስቶስ ጋር ስትመጡ ያኛውን ወይኔ አይደለም የምትሉት፣ ይሄኛውን ወይኔ ጣፋጩ ማለት ነው። ወይኔ ሁለት ነገር አይደለ? ያኛው ወይኔ አለ፣ ወይኔ የሚል ቁጭት ያለው አለ፣ እንደገና ወይኔ ደግሞ አለ፣ ጣፋጩ የሚበላው ፍሬ ወይኑ። አዎ ጥርስ ማፋጨት፣ ጸጸት፣ ስላለፈው ክስ፣ ትላንት ላይ መዘግየት። አዎ ወገኖች፣ በክርስቶስ ቤት ስንሆን ከህሊና አሳዳጅነት እንድናለን። በክርስቶስ ቤት ስንሆን ከጠላት ክስም እንጋረዳለን። ከእርሱ ውጭ
ከቤቱ ውጭ ግን ያለው ምንድነው? ጨለማ፣ ተስፋ የለሽነት፣ ጥርስ ማፋጨት፣ ክስና ወቀሳ ነው። ስለነበረን ጊዜ የአምላካችን እግዚአብሔር ስም ብሩክ ቅዱስ ይሁን። እናመሰግናለን፣ እናከብራለን። እንደ ቸርነት እንደ ምህረት ብዛት ደግሞ በጆሮአችን ሰምተህልን በልባችን አምነህልን በአንደበታችን እሺ አሰኝተህን ከታላቁ ሰርግ ላይ ስላደረስከን እናመሰግናለን። ጌታ እግዚአብሔር ሁሉ ጊዜ ደግሞ የሰርጉን ልብስ ለብሰን እንድንቀመጥ ስትጎበኘን ቀለን እንዳንገኝ ጸጋህ ያግዘን። ለቤት ለሰርግ የሚመጥን ኑሮ አድለን። ስለምታድለንም እናመሰግናለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጸላ አንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።